ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት ሻሎም፣ ሕያው የሆነውን የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 4 ላይ ያለው ነው። ከቻላችሁ ሁላችሁም መጽሐፍ ቅዱሳችሁን ከፍታችሁ ከእኔ ጋር እንድታነቡ በጌታ ፍቅር እጋብዛችኋለሁ። ቃሉ እንዲህ ይላል፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። ዘፍጥረት ምዕራፍ 1 ከአንድ እስከ አራት። ክብር ለጌታ ይሁን። ይህ ቃል ይፈውሳል። ይህ ቃል ያሻግራል። በዚህ ቃል ውስጥ ያለው የእግዚአብሔር ኃይል ዛሬ ኃይል ይሆናቸዋል። ሃሌሉያ! ለዚህ ቃል የሰጠሁት ርዕስ ባዶ ነገር ይሞላል በሚል ርዕስ ነው። ባዶ ነገር ይሞላል። ሲያጭር ጸሎት ላድርግ። ቅዱስ አባት ሆይ ስለ ቃሌ አመሰግንሃለሁ። ይህንን ቃል የሚሰሙ ሁሉ በጌታ በኢየሱስ ክርስቶስም ባዶ ነገራቸው ይሙላ። አንተ ተናገራቸው። ቅዱስ ሰማያዊ አባት ሆይ እኔንም ባሪያህን እርዳኝ። ሐሳብህንና ፈቃድን ብቻ በግልጽኝነት እንድናገር እርዳኝ። ሥጋና ደም በኢየሱስ ስም ጸጥ ይበል። መንፈስ ቅዱስ ሆይ ለእያንዳንዳችን ልብ ጌታ ሆይ አንተ ተናገረን። በከበረውና አስደናቂ በሆነው በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን። መቼም ይህንን ቃል የኦሪት ዘፍጥረት ምዕራፍ አንድ ጀምሮ እንዳነበባችሁ አስባለሁ፣ ተስፋ አድርጋለሁ። የታወቀ ነው። ነገር ግን ቃሉ ሁሌ አዲስ ነውና የምታውቁትን ቃል አካፍላችኋለሁ። የዚህ የኦሪት ዘፍጥረት መጽሐፍ ጻፊ ነቢዩ ሙሴ እንደሆነ ይታመናል። ወገኖቼ የሁሉ ነገር መጀመሪያ መጽሐፍ ነው። የእግዚአብሔር መጽሐፍ መጀመሪያ ነው። የዘፍጥረት ወይ ደግሞ የፍጥረት ስርዓት የተገለጠበት መጽሐፍ ነው። ከዚህ በፊት ያለውን ነገር የመመርመር መብትና ስልጣን የለንም። ከተጻፈው እውነት ማለፍ የለብንም። ብዙ ሰዎች ከኦሪት ዘፍጥረት ምዕራፍ አንድ ከቁጥር አንድ በፊት ያለውን ነገር ለመመርመር ሞክረው አልተሳካላቸውም። እኛ ግን የእግዚአብሔርን ሕልውና የእግዚአብሔርን ማንነት ማወቅ የምንችለውና የቻልነው ከኦሪት ዘፍጥረት ምዕራፍ አንድ ከአንድ ጀምሮ ያለውን ነው ማወቅ የሚገባን። በዚህ በማካፍላችሁ የመጽሐፍ ቅዱስ ክፍል ውስጥ አምስት መሠረታዊ ነጥቦችን እንመለከታለን። አንደኛው በመጀመሪያ የሚል ቃል ነው። ሁለተኛው ባዶ ነገር የሚል ቃል ነው። ሶስተኛው ይሁን የሚል ቃል ነው። አራተኛው ደግሞ አየ የሚል ቃል ነው። አምስተኛው ደግሞ ለየ የሚል ቃል ነው። እነዚህን አምስት መሠረታዊ ነጥቦችን ዛሬ ላስጨብጣችሁ እሞክራለሁ። ይህ መጽሐፍ የፍጥረትን ታሪክ ብቻ የምናገር ሳይሆን ሕይወት ያዘለ የእግዚአብሔር ቃል ነው። ሕያው ቃል ነው። በመጀመሪያ የምንመለከተው በመጀመሪያ የምለውን ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1ም ደግሞ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የሚል ቃል እናገኛለን። ውድ ወገኖቼ ዛሬ ልጠይቃችሁ፣ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በስራችሁ ሁሉ በመጀመሪያ እግዚአብሔር እንዲሆን እግዚአብሔር ይፈልጋል። አሜን። በመጀመሪያ ሰው እንደመሆናችን ልዩ ልዩ አይነት ዓላማ፣ ራዕይ ወይም ፍላጎት ሊኖረን ይችላል። ነገር ግን መሠረታዊው ሀቅ በመጀመሪያ እግዚአብሔር መሆን አለበት። ሁልጊዜ፣ በየቀኑ፣ በየሰዓቱ ሁሉ በመጀመሪያ እግዚአብሔር መሆን አለበት። ከእግዚአብሔር ውጪ ሌላ መከታ የለንም። የምንመካበት ትምክህታችን እርሱ መሆን አለበት። እግዚአብሔርን ወደ ጎን ትተን የራሳችንን ፍላጎት ወይም መሻት ማድረግ ወይም እግዚአብሔርን ወደ ጎን አድርገን በስጋ ለባሽ ሰው መታመን ወይም በዘመድ መታመን ውጤቱ ትርጉም አልባ ይሆናል። ምክንያቱም መጀመሪያ መሆን ያለበት እግዚአብሔር ብቻ መሆን አለበት። አሜን። እስቲ ልጠይቃችሁ፣ የእናንተ መጀመሪያ ምንድን ነው? ገንዘባችሁ ነው? ትዳራችሁ ነው? እጮኛችሁ ነው? ወይስ ሀብታም ዘመዶቻችሁ ናቸው?
ወገኖቼ ገንዘብ ቢሆን፣ ትዳር ቢሆን፣ እጮኝነት ቢሆን፣ ዘመድ ቢሆን፣ አባት ቢሆን፣ እናት ቢሆን፣ ወንድም ቢሆን ወይም እህት ቢሆን ከእግዚአብሔር ቀጥሎ መሆን አለበት። አሜን። ብታምኑም ባታምኑም እግዚአብሔር በዚህ ቃል አሁን እየተናገራችሁ ነው። ይህ ቃል ስለ አንድ ሰው መጥቷል። ከእግዚአብሔር አስበልጣችሁ የምትወዱት ነገር ምን ይሆን? ዛሬ ወገኖቼ ከእግዚአብሔር አስበልጣችሁ የምትወዱት ነገር ሁሉ ከንቱ ነው። መጀመሪያ እግዚአብሔር መሆን አለበት። በመጀመሪያ እግዚአብሔር በሕይወታችሁ መንገስ መቻል አለበት። እግዚአብሔር ስነግስ ሁሉ ነገር ይስተካከላል። በመጀመሪያ እግዚአብሔር ያለው እግዚአብሔር ነው። ይህ በአጋጣሚ አይደለም። ሆን ተብሎ እግዚአብሔር መጀመሪያ መሆን ስላለበት ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። አሜን። ሁለተኛው ባዶ የሚል ቃል ነው ወገኖቼ። በፍጥረት ስርዓት ምድር ባዶ ነበረች። ዋናው ርዕሳችንም የተወሰደው ከዚህ ነው። ባዶ ነገር ይሞላል። ተመልከቱ፣ ምድር ባዶ ነበረች፣ አንዳችም ወይም ምንም አልነበረባትም፣ ባዶ። እግዚአብሔር ወደ ምድር ተመለከተ፣ ምድር ባዶ መሆኗን አየ። ተመለከተ፣ ምድር ባዶ መሆን ብቻ ሳይሆን ጨለማን በጥልቁ ላይ ነበረ። ይህ ጨለማ የክፋት ምሳ ነው። ሕይወትን ባዶ የሚያደርግ ሕይወትን ጨለማ የሚያደርግ ሰይጣን ነው። እርሱ የጨለማ አባት ነው። ተስፋ የማይቆርጥ ሁል ጊዜ መሰናክልን የሚፈጥር ሁል ጊዜ መግደልን ይሞክራል። አሁን የሰይጣን ሐሳብ፣ ምኞት፣ ፈቃድ በኢየሱስ ስም እከለክላለሁ። አሜን። የምድር ባዶ መሆን፣ ጨለማ መሆን የእግዚአብሔርን መንፈስ መከልከል አልቻለም። የእግዚአብሔርን መንፈስም በኋላ ሰፎ ነበረ። የእግዚአብሔር መንፈስ ምድርን ያደራጅ ነበረ፣ ምድርን ያበጃጅ ነበረ። ጌታ ይባረክ። ውድ ወገኖቼ ምድር ባዶ ሆና አልቀረችም። ኦሪት ዘፍጥረት ምዕራፍ አንድ ሙሉውን ስታነቡ መላው ፍጥረታትን የተፈጠሩበት ምድርን የሞላበት የምድርን ባዶነት ያስወገደበት መሆኑን እንገነዘባለን። አሁን በሕይወታችሁ ትንቢት እናገርባችኋለሁ። በጌታ በኢየሱስ ክርስቶስም ባዶ አትሆኑም። ባዶ ነገራችሁ ይሞላል። ከእንግዲህ ባዶ ሕይወት፣ ባዶ ክርስትና፣ ባዶ ቦርሳ፣ ባዶ ኪስ አይሆንም። አይሆንም። የምትሰሩት ስራ ሁሉ ይባረካል። እርካታ ይኖራል። አዲስ ነገር በሕይወታችሁ ይፈጠራል። ባዶ ነገር አይኖርም። በክርስቶስ ሁሉ ሙሉ ነው። ባዶ ቀርቶ ጎደሎ እንኳን አይሆንም። ለምን? እግዚአብሔር ባዶ የነበረችውን ምድር በታላላቅና በታናናሽ ፍጥረታት እንደሞላ ሁሉ እኛ ባዶነት በታላቅ ክብሩ ይሞላል። ድርቀት ተወግዶ ልምላሜ ይሆናል። ሃሌሉያ! ይህ ቃል እየሰራችሁ ነው? አምናለሁ። እግዚአብሔር ቃሉን ያለ ምክንያት አላክም። ባዶ ማድጋ ትዝላችኋል። በሁለተኛ ነገሥት ምዕራፍ አራት ላይ ያለው ከነቢያት ወገን የነበረችው ሴት፣ ዕዳ የነበረባት ሴት፣ በዕዳ የተያዘች ሴት ነቢዩ ኤልሳዕ ባዶ ማድጋ ከሰፈር እንድትዋስ ነገራት። የነቢዩን ቃል አምና እንዲሁ አደረገች። በሰፈርና በአካባቢው የሚገኙትን ባዶ ማድጋዎች ሁሉ ተሰብስበዋል። እነዚህ ባዶ ማድጋዎች ዘይት ይሞላሉ፣ ዕዳውም ይከፈላል። ኦ ራብ አይሆንም። እኔም ዛሬ እነግራችኋለሁ፣ ባለ ዕዳ አትሆኑም። ከእንግዲህ በኋላ ምሬት አይሆንም። ሃሌሉያ ሃሌሉያ ሃሌሉያ። ኑሮ አልተሳካም፣ ኑሮ አልሞላም፣ ያሰብኩት ሁሉ አልሆነ ማለት አይኖርም። ለምን? ኢየሱስ ያለው ሙሉ ነው። ተስፋ አትቁረጡ። ለሴጣን እድል ፋንታ አትጡ። ሴጣን በእናንተ ባዶነት ይደሰታል። እድል አትስጡት። ለምን? የእናንተ ባዶ ነገር በኢየሱስ ክርስቶስም ሙሉ ነው። ባዶ ነገር በታላቅ ክብሩና በታላቅ ዘይቱ ይሞላል። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ሶስተኛው ይሁን የሚል ቃል ነው ወገኖቼ። ይሁን ማለት አሜን ማለት ነው። ባዶና ጨለማ በነበረች ምድር ላይ እግዚአብሔር ብርሃን ይሁን አለ። ወዲያው ብርሃን ሆነ። ብርሃን ሲሆን ጨለማ ተወግዶ እግዚአብሔር የተናገረ ሁሉ ይሆናል። ብርሃን የጨለማ ተቃራኒ ነው። ጨለማን አይቶ የማያውቅ ሃሌሉያ ብርሃንን አያደንቅም።
ተርቦ የማያውቅ ሰው ስለ ረሃብ ስሜቱ አይገባውም። እያንዳንዳችን በጨለማ ውስጥ ነበር፣ ከድግድግ ጨለማ ወደ ታላቅ ብርሃን የጠራን ያወጣን ክርስቶስ ነው። ኢየሱስ ክርስቶስ እንዲህ አለ፣ እናንተ የዓለም ብርሃን ናችሁ አለ። ሃሌሉያ! እግዚአብሔር ብርሃን ይሁን አለ፣ ጨለማ ተወገደ። ዛሬ ትንቢት እናገርባችኋለሁ፣ በሕይወታችሁ ብርሃን ይሁን፣ በረከት ይሁን፣ ስኬት ይሁን፣ መለወጥ ይሁን፣ መሻገር ይሁን፣ መውጣት ይሆን። ሃሌሉያ አሜን። አራተኛ አየ የሚል ቃል ነው። ተመልከቱ፣ በመጀመሪያ ሁሉ ነገራችን እግዚአብሔር ሲሆን ባዶ ነገራችን ሲሞላ፣ በሕይወታችን ብርሃን፣ ስኬት፣ በረከት፣ መሻገር፣ መውጣት ሲሆን ጌታ እግዚአብሔር መልካም እንደሆነ አየ። ወገኖቼ ምንጊዜም በእግዚአብሔር እይታ ውስጥ ነን። ከእግዚአብሔር እይታ ማንም መሰወር አይችልም። እኛ በእግዚአብሔር መልክና አምሳል ስለተፈጠር በእግዚአብሔር እይታ ውስጥ ነን። እግዚአብሔር ይመስገን። ኦ ክብር ለጌታ ይሁን። ወገኖቼ ሁሉ ነገር መሰረታዊውን ነገር ነግሬያችኋለሁ። እግዚአብሔር በዚህ ቃል እየተናገራችሁ ነው። አምስተኛውና የመጨረሻው ለየ የሚል ቃል እናገኛለን። ወገኖቼ እግዚአብሔር ያደረገው እጅግ ታላቅ ነው። እግዚአብሔር ብርሃንና ጨለማ ለየ። ተመልከቱ፣ እግዚአብሔር ልዩነትን ያደርጋል። ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። እግዚአብሔር የቅድስና አምላክ ነው። እግዚአብሔር አሁን በዚህ ቃል በኩል እየተናገራችሁ ይገኛል። ተለዩ ይላችኋል። መልካም ከክፉ፣ ጽድቅ ከኃጢአት፣ ቅድስና ከርኩሰት፣ ክብር ከውርደት፣ ከፍታ ከዝቅታ፣ እግዚአብሔር ከሰይጣን፣ መንግሥተ ሰማይ ከገሃነም ጋር፣ ብርሃን ከጨለማ ጋር ምንም አይነት ህብረት የለውም። አሜን። እግዚአብሔር ብርሃንን ከጨለማ እንደለየ ሁሉ እኛንም መለየት ይፈልጋል። እግዚአብሔር የማይክበርበት ስራ፣ ኑሮ፣ ምልልስ፣ ህይወት እግዚአብሔር ማየት አይፈልግም። እንግዲህ ወገኖቼ መልእክቴን ለማጠቃለል አምስት መሠረታዊ ነገሮችን እንደገና ላስታውሳችሁ። አንደኛው በመጀመሪያ በሕይወታችሁ ሁሉ እግዚአብሔር ይሁን፣ አሜን በሉ። ሁለተኛ ባዶ ነገር፣ ባዶ ሕይወት፣ ባዶ ማንነት በታላቅ ክብሩና በታላቅ ዘይቱ በመንፈስ ቅዱስ ይሞላል። አሜን። እግዚአብሔር በመንፈሳዊ ጸጋና ስጦታ እንዲሁም በቁሳዊ ፍላጎት በመንፈሳዊ ፍላጎት ሁሉ ይሞላናል። አሜን። ሶስተኛ በሕይወታችን በኖሯችንና በአገልግሎታችን ብርሃን፣ በረከት፣ ስኬት ዛሬም እግዚአብሔር ይሁን ይላል። በአንቺ ይሁን ይላል። በአንተ ይሁን ይላል። ክብር ለእግዚአብሔር ይሁን። አራተኛ እግዚአብሔር ሁሉን ነገር ያያል። ማንነታችን ያያል፣ ስራችንን ያያል፣ ባህሪያችን ያያል። ለሰው የማይመች ለእግዚአብሔር የማይመችን ሁሉ ያያል። አምስተኛ እግዚአብሔር ይለያል። አሜን። ክርስትና መለየት ነው። ለእርሱ ክብር ብቻ መኖር ነው። ጌታ ይርዳን ወገኖች ሆይ፣ ጌታ ይርዳን። እግዚአብሔር ይለያል። አሜን። ሃሌሉያ፣ ሃሌሉያ። ቅዱስ ሰማያዊ አባት ሆይ ይህንን ቃል የሰሙ ሁሉ በመጀመሪያ አንተን እንዲያደርጉ በኢየሱስ ክርስቶስ ስም እርዳቸው። እግዚአብሔር አባት ሆይ መንፈሳዊና ቁሳዊ ፍላጎታቸው ሁሉ በኢየሱስ ስም ይሙላ። በሕይወታቸው ብርሃን፣ በረከት፣ ስኬት ጌታ ሆይ መሻገር፣ መውጣት እንዲሆን በኢየሱስ ስም እጸልያለሁ። ጌታ ሆይ ሁልጊዜ በአንተ እይታ በአንተ ቁጥጥር ስር መሆን እንድንችል እርዳን። ቅዱስ ሰማያዊ አባት ሆይ አንተ ከማትወደውና ከማያስከብሪ ከማናቸውም አይነት ሁኔታ መሰናክሎች፣ ወጥመዶችና ፈተናዎች ሁሉ መለየት እንድንችል ጸጋ ይብዛለን። ኦ ስለ ሰማህን እናመሰግናለን። በከበረውና አስደናቂ በሆኖ በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን አሜን። ሻሎም ለሁላችሁ። ሃሌሉያ።